ሆበሬ ሆበሬ ሆናና ሆበሬ ሆበሬ ሆናና ለማቴነህና ገበታ ገበታ እንሰሳትም የተመጣጠነ ምግብ ያስፈልጋቸዋል። በሪውን ምን አገኘው ምን የችጋርዋሱን የራብ ተገኑን ገበታ ገበታ በዓለም አቀፍ የእንስሳት ምርምር ተቋም የአፍሪካ ራይዚንግ እና አክራ ፕሮጀክት ድጋፍ ከደብረ ብርሃን ፋን ኤፍኤም 94.0 ጋር በመተባበር ይቀርባል። በዚህ ፕሮግራም አርሶ አደሮች የተሻሻሉ የእንስሳት መኖ አዘገጃጀትና አመጋገብ ላይ ያተኮረ መረጃን ያገኛሉ። የተሻለ ልምዳቸውንም ያጋራሉ። ዝግጅቱ ዘወትር ማክሰኞ ከምሽቱ 2 ሰዓት እስከ 2 ሰዓት ከ20 ወደ እናንተ ይደርሳል። ገበታ የበሬን ሁለታ ንጫት ማታ ባንጫ ጋጋታ በሰፊ ገበታ ወረበሬ ኦሆ። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ አድማጮቻችን እንደምን ከርማችኋል? ይህ ገበታ የተሰኘው መሰናዷችን ነው። እነሆ ተጀመረ። በዛሬው መሰናዷችን የምንመለከተው ጉዳይ የእንስሳት መኖ የዘር አቅርቦትን በተመለከተ ከተመራማሪ ጋር የተደረገ ቆይታን ነው ወደ እናንተ የምናደርሰው። አዘጋጅቼ ማቀርብላችሁ አላዩ ገረመው ነኝ። ዶክተር ሚሊዮን ጌትነት ይባላሉ። ባለም አቀፉ እንስሳት ምርምር ተቋም የማህበራዊ ሳይንስ ሳይንቲስት ናቸው። ከሳቸው ጋር የተደረገው ቆይታ በዋናነት ስለ መኖ የዘር ብዜትና በዘርፉ ያሉ ችግሮችና መውጫ መንገዶችን አመላክተዋል። አድማጮቻችን ብታደምጡን ብዙ ታተርፋላችሁ። አብራችሁን አምሹ። የመጀመሪያው ጥያቄያችን በሀገር አቀፍ ደረጃ የመኖ ዘር ያለበት ደረጃ ምን ይመስላል የሚል ጥያቄ ቀርቦላችኋል ለዶክተር ሚሊዮን። በማብራሪያቸውም ስለ መኖ ዘር ሲያነሱም ዶክተር ሚሊዮን ደረጃ እንዳለው ነው ያብራሩት። የምርምር ተቋሙም ይህንን ተግባር እየሰራ እንደሆነም ነው የተናገሩት። መኖ ዘርን ስናነሳ ከዋናው የአዝርት ዘር ጋር የተለየ አይደለም። በአብዛኛው የመኖ ዘርም በዛው ስር የሚጠቃለል ስለሆነ በአጠቃላይ እንደ አገር እንግዲህ ዘር ስንል የተለያዩ ደረጃዎች አሉት። የመጀመሪያው ደረጃ የአዳቃይ ዘር ምንለው አለ። በአብዛኛው እነዚህ በአዳቃዮች ጋር የሚገኝ ነው። ምርምር ተቋማት ውስጥ ያሉ አዳቃዮች ላይ የሚገኝ ነው። ከዛ የአዳቃዮች ዘርን ተጠቅሞ ቅድመ መስራች ዘር ይመረጣል። ቅድመ መስራች ዘርም በአብዛኛው ወይ አዳቃዮች ጋር ወይም ደግሞ ምርምር ማዕከላት ጋር ነው የሚገኙት። የአገር አቀፍ እና የክልል ምርምር ማዕከላት አሉ። እነሱ ናቸው በአብዛኛው እነዚህን የሚያመርቱት። የዓለም አቀፍ የምርምር እንስሳት ምርምር ተቋምም የዘረመል ባንክ አለው። እሱም እነዚህን በተለይ አዳቃይ እና ቅድመ መስራች ዘሮችን እንደ አገር ዋና አቅራቢ ከሆኑት አካላት ውስጥ አንዱ ነው። ከዛ በኋላ እንግዲህ መስራች ዘር ነው የሚመረተው። ከቅድመ መስራች ዘር ተነስቶ መስራች ዘሮች በአብዛኛው አሁንም በምርምር ማዕከላት ካልሆነ ደግሞ አሁን በዘር አባዦች የሚቀርባሉ። እነዚህ ዘር አባዦች የአርሶ አደር ማህበራት ሊሆኑ ይችላሉ ወይም ግለሰብ አባዦች ሊሆኑ ይችላሉ። ከመስራች ዘር ተቀጥሎ ዘር ምንለው ዋና ዘር ይመረታል ማለት ነው። ይሄ በአብዛኛው ዘር አባዦች እና አርሶ አደሮች በተለያየ መንገድ ተደራጅተው የሚያመርቱት ነው ማለት ነው። የመኖ ዘር ስርጭትን በተመለከተ ማብራሪያ የሰጡት ዶክተር ሚሊዮን በዘርፉ ችግሮች እንዳሉ ነው የገለጹት። የአቅርቦት ችግሩ ከዋጋ ውድነት እንደሚጀምር ያነሱት ተመራማሪው አርሶ አደሩም ቢሆን የመኖ ዘርን ከመግዛት ይልቅ በስጦታ መጠበቅን ለምዷል ብለዋል። ስለ መኖ ዘር የህግ ማዕቀፍን በተመለከተም ሐሳብ ተነስተዋል። ይሄን ካልን ዘንዳ ስርጭትን በተመለከተ በተለይ የመኖ ዘር ስርጭት ላይ መሰረታዊ ችግሮች ይስተዋላሉ። በተለያዩ ምርምሮች የተገኘው ነገር ምንድነው? በተለይ በመኖ ዘር ስርጭት ላይ ለረጅም ጊዜ እንደ ባህል ተደርጎ የተያዘ እና ማነቆ የሆነ ነገር ምንድነው?
ዘርን በነጻ የማከፋፈል ሁኔታ አለ። አሁን ዘር የሚሸጡ በተለይም ተደራጅቶ ዘርን የሚሸጡ የዘር ማህበራትንም ዘር አባጆችንም ማን ነው ዘራችሁን የሚገዛችሁ ዋና ገዣችሁ ማን ነው ተብሎ ቢጠየቁ አብዛኛው ወይ መንግስት ነው የሚሉት ወይም ደግሞ መንግስት ያልሆኑ ድርጅቶች ናቸው የሚሉት። እነዚህ ሰዎች ደግሞ ዘር ሲሰጡ ወስደው መንግስት ያይዙን መንግስት የመንግስት ሰዎችም ዘር ሲሰጡ በነፃ ነው የሚያከፋፍሉት። ይሄ አንዳንድ ችግሮችን ፈጥሯል። አንደኛ የገበያ ዋጋውን በጣም ከፍ አድርጎታል። አሁን ገበያ ላይ የመኖ ዘር ድርያ በግለሰብ ደረጃ ሊግዛብ ይባል በጣም ውድ ሆኖ እናገኛለን። ሁሉም አይነት የመኖ ዘር በሚባል ደረጃ በአርሶ አደሩ ዘንድም የጠባቂነት ባህልን አትርፏል። አርሶ አደሮች ልክ ስንዴን ወይም ሌላን የእጽዋት ዘር እንደሚገዙት መኖ ዘርን መግዛት እንዳለባቸው አይሰማቸውም አብዛኛው ቦታ ምክንያቱም በነጻ ሲሰጥ ስለተለመደ። የመኖ ዘር የንግድ ቅርጽ እንዳይዳብርም አድርጓል። እነዚህ ነገሮች በጣም መሰረታዊ ማነቆች ሆነው እናያቸዋለን። ይሄን ካልኩዘንዳ አንዳንድ እንደው ምንድነው እስቲ አሁን የመኖ ዘር የሚገዛበት የህግ ማቀፍ ምን ይመስላል የሚለውንም ትንሽ ማብራሪያ ብሰጥበት ጥሩ ነው። የህግ ማቀፍ የመኖ ዘር ህግ ማቀፍ በ2005 ተሻሽሎ ከወጣው የእጽዋት ዘር አዋጅ የሚቀዳ ነው። የተለየ ነገር ስላልሆነ መኖም እጽዋት ስለሆነ በዛ ስር ያለ ነው እና የ2005ቱ አዋጅ ዘርን በተመለከተ ዘርን ለማምረት ስልጣን የተሰጣቸው አካላት እነማን ናቸው? ቅድም እንዳልኩህ ከአዳቃይ ዘር ጀምሮ ዋና ዘር እስከምንለው ድረስ እነማን ናቸው ይሄን ስልጣን የተሰጣቸው የሚለውን በግልጽ ያስቀምጣል። ጥራቱ የተረጋገጠ ዘር የማሰራጨት ወይንም የመሸጥ ስልጣን ያላቸው እነማን እንደሆኑም በግልጽ ያስቀምጣል። ስለዚህ እነዚህ ውስጥ የተቀመጡ ነገሮች ገዢ ናቸው ማለት ነው። ለመኖ ዘርም ገዢ ሆነው እናገኛቸዋለን ማለት ነው። ዋናው ነጥብ ምንድነው? በተለይ ጥራቱ የተረጋገጠ ዘር ለማምረት ብቃት ያስፈልጋል ማለት ነው። የቴክኒክ ብቃት ያስፈልጋል። የተለያዩ ለዘር የሚያስፈልጉ ግብዓቶች ይችላሉ። ለምሳሌ ጥሩ መጋዘንን ጨምሮ መለስተኛ የሆነ የዘር ምርመራ ላብራቶሪን ጨምሮ ሌሎችም አስፈላጊ የሚላቸው ለዘር ማምረት ለማምረት የተዘጋጀ ሰው ሊይዛቸው ይገባል የሚላቸው እንትኖች አሉ መስፈርቶች አሉና እነሱ ለመኖ ዘርም የሚያገለግሉ ሆነው እናገኛቸዋለን ማለት ነው። በእኛ ሀገር የመኖ ዘር ዘርፈ ብዙ ችግሮች ያሉበት ነው ያሉት ዶክተር ሚሊዮን የጥራት ሁኔታውንም በተመለከተ የቁጥጥር ስራው ይላላ ነው ይላሉ። የጥራት ማረጋጋጫ አለመሰጠቱም ሌላኛው ችግር ነው። አሁንም የመኖ ዘር ደግሞ ተጨማሪ ተግዳሮቶችን ይዞ ይመጣል። ለምሳሌ አንድ መሰረታዊ ተግዳሮት በመኖ ዘር የመስክ ቁጥጥር የተደረገበት የተረጋገጠ ዘር ኢትዮጵያ ውስጥ አይመረትም። የተረጋገጠ ዘር ብለን ገበያ ላይ የምናገኘው በአብዛኛው መጋዘን ከገባ በኋላ በመጋዘን ያለውን አቀማመጥ አይቶ የሚሰጥ ደረጃ ካልሆነ በቀር ወጥቶ መስክ ምልከታ ተደርጎ ከመስክ ምልከታው መስተካከል ያለባቸው ነገሮች ለአምራቾች ተነግሯቸው ከመስክ ምልከታ በተሰጣቸው ምክር ሐሳብ መሰረት አስተካክለው በትክክል ይሄ በደንብ ታይቶ የሚሰጥ ማረጋጋጫ የለም። ይሄ ደግሞ ጥራት ላይ ችግር ይፈጥራል ማለት ነው። በአብዛኛው ቦታ በምን መንገድ አምራቹ እንዳመረተው ማናቀው ግን መጨረሻ ላይ መጋዘን ላይ የተገኘን ምርት የማረጋጋጫ የሚሰጥበት አካሄድ ነው ያለው እና ይሄ የዘር ማረጋጋጫ የመስጠት ስልጣን ያላቸው ሰዎችም ይሄን እንደ አንድ የስራቸው አካል አድርገው አልወሰዱትም። ስለዚህ እንደዚህ መሰረታዊ ሆኑ ችግሮች ናቸው ማለት ነው። ከመኖ ዘርና ተያያዥ ችግሮች ጋር በተያያዘ መውጫ መንገዱን ያመላከቱት ተመራማሪው ሶስት ነገሮች ብለው ማስቀምጠዋል። ዘርፉን ወደ ኢኮኖሚ ተጠቃሚነት ማሸጋገር ይኖርብናል ብለውም ይጀምራሉ። ሌሎች መፍትሄዎችንም ያስከትላሉ። ዶክተር ሚሊዮን መሰራት የሚኖርባቸው አንድ ሶስት የሚሆኑ
ነጥቦች አሉ ብዬ አምናለሁ። አንደኛውና የመጀመሪያው መኖና የመኖ ዝርያን ማምረትና ማሰራጨት ገበያ መር እንዲሆን ማድረግ ያስፈልጋል። ገበያ መር እንዲሆን ማድረግ ያስፈልጋል ሲባል በነፃ የምናከፋፍለውን ክፍያ ማቆምና በገበያ ዋጋ ሰዎች መኖንም የመኖ ዝርያንም እንዲያገኙ እና እንዲጠቀሙ ማበረታቻዎች ያስፈልጋሉ ማለት ነው። ይሄ ደግሞ የብዙ አካላትን ትብብር የሚጠይቅ ነው። ከምንም በላይ ግን በመኖ ማምረት በመኖ ዘር ማምረት ላይ የተሰማሩ አካላትን ማበረታታት ይጠይቃል ማለት ነው። በአብዛኛው ቦታ በመኖ ዘር ማምረት ላይ የተሰማሩ ሰዎች የመሬት ችግር እንዳለባቸው ሲናገሩን ሰማለን። የካፒታል ችግር እንዳለባቸው ሲናገሩን ሰማለን። የቴክኒካል ያቅም ችግር እንዳለባቸው ሲናገሩን ሰማለን። ስለዚህ እነዚህ ነገሮች በሙሉ ተሻሽለው ሰዎች መኖ ዘር አምርተው ወደ ገበያ አውጥተው ለአርሶ አደርና ለተጠቃሚ እንዲሸጡ የሚያበረታታ ስርዓት መኖር አለበት ማለት ነው። በሁለተኛ ደረጃ መሰራት አለበት ብዬ የማስበው አሁን ባለው ሁኔታ አብዛኛው የመኖ ዘር ቀድም በገለጽኩት መሰረት በኢመደበኛ ዘር የምትለው ነው መኖ ውስጥ ያለው አብዛኛው። ምናልባት ትንሽ መደበኛ የሚመስል ነገር ካለ ሙሉ ለሙሉ መደበኛ አይደለም። ቀድም እንዳልኩት ህጋዊ በህግ በተቀመጠው መስፈርት መሰረት ከመስክ ጀምሮ ጥራቱ በደንብ መጠበቁ ተረጋግጦ ማረጋገጫ የሚሰጠው አይነት አሰራር የለም። ስለዚህ ምን ማድረግ ይኖርብናል? ከዚህ ከኢመደበኛ ከሆነው መደበኛ ወደ ሆነው የዘር ስርዓት ቀስ እያልን ቀስ በቀስ መሸጋገር ይኖርብናል። በዚህ ረገድ አሸጋጋሪ የሆነ አሰራርም መኖር አለበት ማለት ነው። በመኖ ዘር የአቅርቦት ችግርን ለመቅረፍ የዓለም አቀፉ እንስሳት ምርምር ተቋም እያከናወነ ያለውን ተግባርም ገልጸዋል ዶክተር ሚሊዮን። በተቋሙ ስራም ለውጦች መታየታቸውን አብራርተዋል ተመራማሪው። በዓለም አቀፍ እንስሳ ምርምር ተቋም ከአጋር አካላት ጋር በመሆን እየሰራ ያለው ስራ አለ። በዚህ ረገድ ጥራቱ የተገለጸ ዘር ስርዓት በተለይ በመኖ ዘር ስርጭት ላይ እንዴት ሊተገበር ይችላል የሚለውን ለመስራት እየተሞከረ ነው። ጥራቱ የተገለጸ ዘር በሌሎች የእጽዋት ዝርያዎች ላይ አለ። በመኖ አካባቢ ቢሰራበት ጥሩ ነው በሚል የእኛ ተቋም ያጠናው ጥናት ስለነበረ እሱን ከአጋር አካላት ጋር እንዴት አድርገን ወደታች እናወርደው፣ እንዴት አድርገን በተለይ የዘር ቁጥጥር ባለቤት የሆኑ የመንግስት አካላትን አብረን ይዘን እንዴት አድርገን ወደታች እናወርደው የሚለውን ስራ እየሰራንበት ያለ ነገር ነው። በሂደት አሁን ካለው ኢመደበኛ ወደ መደበኛ የዘር ስርጭት መግባት ቢሆንም ኢመደበኛውንም ግን አሳንሰን ማየት የለብንም። ምክንያቱም አሁን ባለው ሁኔታ አብዛኛው ዘር የሚቀርበው ኢመደበኛ በሆነው ስርዓት ስለሆነ ይሄን ስርዓት እንዴት የተሻለ እናድርገው የሚለው ሊያሳስበን ይገባል ማለት ነው። ለዚህ ደግሞ እንደ አፍሪካ ራይዚንግም አንዳንድ ስራዎችን እየሰራን እንገኛለን። እንዲያው አንድ ሁለት ሶስቱን ለመግለጽ ያክል ለምሳሌ ኢመደበኛ በሆነ እንግዲህ መንገድ ዘር ይመረታል ስንል ይሄን የሚያመርቱት እነማን ናቸው? ኢመደበኛ የሚያሰኘው መደበኛ በሆነው የማረጋገጫ መንገድ አለማለፉ ነው እንጂ ሌላ ነገር የለውም፣ ወይም ደግሞ አሉታዊ ጎን የለውም። ኢመደበኛ ስለተባለ ቃሉ ትንሽ ከባድ ስለሆነ ይህ ማብራራት የፈለግኩት ለምሳሌ ሞዴል አርሶ አደሮች ብዙ የአፍሪካ ራይዚንግ ሳይቶቻችን ላይ በጣም ጥሩ ጥሩ ዘር በማምረት ገበያ አግኝተው ቤተሰቦቻቸውን ማገዝ የቻሉ አርሶ አደሮች ማውጣት ችለናል። ይሄ ሊበረታታ የሚገባው ነው። ሁለተኛ በአርሶ አደር ማሰልጠኛ ተቋማትም ውስጥ መሬት አለ። አብዛኛው ቦታ በተለይ ትንሽ ሰፋ ያለ መሬት ያላቸው ማሰልጠኛ ተቋማት አርሶ አደር ማሰልጠኛ ተቋማት በየቀበሌው ያሉት አንዱ የገቢ ምንጭ ማግኛቸውን መኖ በማምረት ላይ ያደረጉ ተቋማት አሉና ከዚህም በጣም ጥሩ ጥሩ ተሞክሮችን አይተናል። ስለዚህ በእነዚህ ዙሪያ የትኛው አሁን እኛ እንደ አፍሪካ ራይዚንግ ያየነው ነገር አንዳንድ ቦታ ላይ ሞዴል አርሶ አደሮች ጠንካራ የሚሆኑባቸው ቦታዎች አሉ። ለምሳሌ ደቡብ ውስጥ ሀዲያ አካባቢ የሰራነው ስራ ላይ
ብዙ ሞዴል አርሶ አደሮችን ማፍራት ይችላል። አንዳንድ ቦታ ላይ ደግሞ እነዚህ የአርሶ አደር ማሰልጠኛ ተቋማት ጠንካራ ሆነው እናገኛቸዋለን። ኦሮሚያ ባህል አካባቢ በጣም ጥሩ የወረዳ ድጋፍም ስላለው መሬቱም ሰፋ ያለ ስለሆነ የማሰልጠኛ ተቋማቱ እዛ ውስጥ በጣም ለአርሶ አደሩ በበቂ ሁኔታ የሚያቀርቡ የአርሶ አደር ማሰልጠኛ ተቋማትን ዘር የሚያቀርቡ የአርሶ አደር ማሰልጠኛ ተቋማትን ማግኘት ተችሏል። እነዚህ አሁን ኢመደበኛ የሆነውን ሰፖርት የምናደርግባቸው ሜካኒዝሞች ናቸው ማለት ነው። ከዛ ባሻገር እንደ ፕሮጀክት እየሰራን ያለ ነው በዚህ በአፍሪካ ራይዚንግ እና አይክራ በአገር አቀፍ ደረጃ የተቋቋመ የአገራዊ የሆነ የዘር አምራችና ሽያጭ ማህበር ተቋቁሟል። እኔ እስካለኝ መረጃ አንድ 10 12 የሚሆኑ አባላት አሉት። አገሪቱ ውስጥ ያለውን ዘር የሚያቀርቡ ማህበራት ናቸው እነዚህ የሚያቀርቡ አባላት ያሉት ማህበር ነው። ይሄ ማህበር አዲስ ነው እንደ ማህበር ሲቋቋም ግን ጥሩ አላማ ይዞ የተነሳ ነው። በየቦታው ደግሞ ገብቶ በበቂ መጠን ዘር ማቅረብ እንዲችል የቴክኒክ ድጋፍም ይፈልጋል የካፒታል ድጋፍም ይፈልጋል እና እኛ የቴክኒክ ድጋፍ ያደረግንላቸው ጥሩ እየሰራን እንገኛለንና ምናልባት ይሄ ወደፊት በደንብ እየተጠናከረ ሲሄድ በየአካባቢው የአቅራቢዎችን መፍጠር እንዲችሉና ዘርን በወቅቱ ማቅረብ እንዲችሉ ሊረዳቸው ይችላል ብዬ አስባለሁ። ከዚህ በተጨማሪ ተቋማዊ ባይሆንም እንደ ፕሮጀክት እየሰራንበት ያለነው ነገር አገር አቀፍ ደረጃ የእንስሳት መኖ ዘርን የሚያቀርቡ አካላትን አንድ ላይ ለማምጣት እንሞክራለን እና ምንድናቸው የሚያጋጥሟቸው ችግሮች መልካም ተሞክሮቻቸው ምንድናቸው በምን መንገድ አብረን ልንሰራ እንችላለን የሚለውን እንነጋገርበት። ባለፉት 2 አመታት አካባቢ በየሶስት ወር ምንገናኝበት መድረክ አለ። ይሄ በደንብ መጠናከር ይኖርበታል በደንብ ልንጠቀምባቸው ይገባል። አርሶ አደሮች በበኩላቸው ሊያከናውኑት የሚገባ ተግባር አለ ብለዋል ዶክተር ሚሊዮን ጌትነት። የመኖ ዘርን እርስ በርስ መለዋወጥ ከባለሙያ ጋር መመካከርም ተገቢ ነው ብለዋል። በአርሶ አደር ደረጃ በተለይ አድማጮቻችን አርሶ አደሮች ስለሚሆኑ በአርሶ አደር ደረጃ እንዲው ቢሆኑ በየማስባቸው አንድ 3 ነጥቦች ደግሞ ልጠቅስ ፈልጋለሁ። የመጀመሪያው አርሶ አደሮችን ላበረታታ የምፈልገው በአካባቢያቸው ያሉ ዘር አቅራቢዎች ካሉ እነማን እንደሆኑ የግብርና ባለሙያዎቻቸውን ጠይቀው እንዲያረጋግጡ ዘር በሚያስፈልግበት ጊዜ ቀድሞ የመኖ ዘር ምናገኝበት ምንጫችን የት ነው? እነማን ናቸው አቅራቢዎቹ? መች ሊያቀርቡልን ይችላሉ? የሚለውን አስቀድሞ መናገርና ማሳወቅ ይገባቸዋል። አሁን ብዙ ጊዜ ከአቅራቢዎች የምንሰማው ነገር ምንድነው? ምን ያክል የመኖ ዘር የሆነ ቦታ ላይ እንደሚፈልግ ማወቅ ይከብዳቸዋል። ስለዚህ ምን ያክል ማቅረብ እንዳለ ምን ያክል ማምረት እንዳለባቸው ይቸገራሉ፣ ምን ያክል ማቅረብ እንዳለባቸው ይቸገራሉ። ስለዚህ ይሄን የሚያስፈልጋቸውን የዘር ፍላጎት ቀድመው ለባለሙያዎቻቸው መናገር፣ እነማን አቅራቢዎቹ እነማን እንደሆኑ መጠየቅ። ምናልባት ግን አቅራቢዎች የማይኖርባቸው ብዙ ቦታዎች ይኖራሉ። አሁን ያየነው ነገር አርሶ አደሮች ተደራጅተው ዘርን ማምረትም እጅግ አዋጭ ሆነ የቢዝነስ አጋጣሚ እንደሆነ ያየነው ነው። የንግድ አጋጣሚ ነው። ስለዚህ ተደራጅተው ራሳቸውን በማህበር አደራጅተው ዘር ቢያመርቱ ለአካባቢያቸው ቢያቀርቡ በደንብ ተጠናክረው ከሰሩት ደግሞ ለወረዳቸው ቢያቀርቡ በጣም ተጠናክረው አሁንም ከሰሩት ለዞን ለክልልም ማቅረብ የሚቻልባቸው አጋጣሚዎች ስላሉ በአካባቢያቸው አምራቾች ከሌሉ ራሳቸውን አደራጅተው ዘር ማምረት እንደ አንድ ጥሩ አዋጭ የሆነ የንግድ መስክ አይቶት እንዲሰማሩበት የሥራ መስክ አይቶት እንዲሰማሩበት እንዲገቡ ለማበረታታት እፈልጋለሁ። አርሶ አደሩ እጅግ በጣም እየፈለገ መሆኑን አሁን አይተናል። ከዚህ በፊት አስቸጋሪ ነበር አርሶ አደሩን የተሻሻለ መኖ ተጠቀም ብሎ ማስተማር አስቸጋሪ ነበር። አሁን ያን አለፍነውና አርሶ አደሩ መጠቀም ይፈልጋል መኖ። ብዙ ቦታዎች እነቱን ለመናገር መግዛትም ይፈልጋል። በነጻ የሚሰጠው ቀደም የተጠቀስኩት ችግር እንዳለ ሆኖ ብዙ ቦታዎች አርሶ አደር ይጠይቃል፣ መኖ ዘር አምጡልን ብሎ ይጠይቃል፣ አስተዋውቁን ብሎ ይጠይቃል። አስቸጋሪ ሆኖ አሁን የአቅርቦቱን ማሻሻል አልቻለም።
አቅርቦቱ የሚሻሻልበት አንዱ መንገድ ደግሞ አቅራቢ ለመሆን ዝግጁ የሆኑ ሰዎች ሲመጡ ለነሱ የሚያስፈልገውን ግብአት ማቅረብ የግድ ነው ማለት ነው። እዚህ መጨረሻ ላይ የምንጠጣው ወተት ሲያንስብን ወይ የከብት ዋጋ ሲወደድብን መሆን የለበትም ችግሩ እንዳለ ምንረዳው አስቀድመን ከመሰረቱ ችግሩ ማለት ካለብን መፍታት ካለብን ዘር የሚያቀርቡ የመኖ ዘር የሚያቀርቡ ሰዎችን መደገፍ እንትኑ ብዙ ነው የሚያስገኙ ጥቅም በጣም ብዙ ስለሆነ እነዚህን ሰዎች መሬት ቢፈልጉ መሬት ካፒታል ቢያስፈልጋቸው ካፒታል የቴክኒክ ድጋፍ ቢያስፈልጋቸው የቴክኒክ ድጋፍ በመስጠት እንዲያበረታታቸው አርሶ አደሮችም በተደራጀ መንገድ በተለይ ወደዚህ የማምረት ስርዓት መግባት ሲፈልጉ ማበረታቻ መስጠት ለአካባቢም ለአገርም ያለው ፋይዳ እጅግ በጣም ከፍተኛ ነው ይያምናለሁ። የተከበራቸው አድማጮቻችን ዶክተር ሚሊዮን ጌትነት ባለማቀፍ እንስሳት ምርምር ተቋም የማህበራዊ ሳይንስ ሳይንቲስት ናቸው። ቀደም ሲል እንግዲህ ወደ እናንተ ያደረስነውን ሐሳብ አጋርተውናል። ተመራማሪውን ከልብ እናመሰግናለን። አድማጮቻችን ላለፉት 8 ሳምንታት ከእናንተ ጋር ቆይታ የነበረው ገበታ የተሰኘው መሰናዷችን ዛሬ የመጨረሻውን ነው ወደ እናንተ ያደረስነው። ላለፉት 8 ሳምንታት እንግዲህ በተለይ ደግሞ የእንስሳት መኖ ዘር አቅርቦት ላይ ብዙ ፕሮግራሞችን ወደ እናንተ አድርሰናል። በተለይ ደግሞ በዘርፉ ያሉ መልካም ተሞክሮችን አርሶ አደሩ ደጃፍ በመሄድም ወደ እናንተ ስናደርስ ቆይተናል። አብራችሁን ስለሆናችሁ ከልብ ነው የምናመሰግነው። ዓለም አቀፉ የእንስሳት ምርምር ተቋም አክራ ፕሮጀክት ከጣቢያችን ጋር በመተባበር ነው እንግዲህ በዘርፉ ያሉ ስራዎችን ወደ እናንተ ለማድረስ ጥረት ያደረግነው። አድማጮቻችን ብዙ እውቀት እንደገበያችሁ ተስፋ እናደርጋለን። አላዩ ገረመው ነበርኩ። ሆበሬ ሆበሬ ሆናና ሆበሬ ሆበሬ ሆናና ለማቴነህና ገበታ እንስሳትም የተመጣጠነ ምግብ ያስፈልጋቸዋል። በሬውን በሬውን ምን አገኘው ምን የችጋር ዋሱን የራብ ተገኑን። ገበታ በዓለም አቀፍ የእንስሳት ምርምር ተቋም የአፍሪካ ራይዚንግ እና አክራ ፕሮጀክት ድጋፍ ከደብረ ብርሃን ፋን ኤፍኤም 94.0 ጋር በመተባበር ይቀርባል። በዚህ ፕሮግራም አርሶ አደሮች የተሻሻሉ የእንስሳት መኖ አዘገጃጀትና አመጋገብ ላይ ያተኮረ መረጃን ያገኛሉ። የተሻለ ልምዳቸውንም ያጋራሉ። ዝግጅቱ ዘወትር ማክሰኞ ከምሽቱ 2 ሰዓት እስከ 2 ሰዓት ከ20 ወደ እናንተ ይደርሳል። ገበታ የበሬን ሁለታ ንጫት ማታ ባንጫ ጋጋታ በሰፊ ገበታ ወረበሬ ወረበሬ ኦሆ